እና እንደምታዩት መንበሩንም እንደምታዩት ይሄው እንደምታዩት ነው። ይሄ መንበር ነው። ለምሳሌ መንበሩ ይሄ ነው። ምንጣፉንም እንደምታዩት ይሄ ምንጣፍ ነው። ወንጌል ሲሆን ያለው መጽሐፍ ቅዱስ ነው ያለው። ይሄ በዚህ ነው የምናገለግልበት። እንኳን በተለያየ ልብስ ታዩት የምንቀድስበት መስቀል እንኳን ይሄ የተሰበረ መስቀል ማለት ነው። እንደምታዩት ይሄ ነው። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተዋሕዶ ልጆች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ እንግዲህ በምስሉ ላይ የምትመለከቱት በወንመራ ወረዳ ቤተ ክህነት ስር የሚገኝ የላፍቶ ዋጂ የቅዱስ እግዚአብሔር አብ ቤተክርስቲያን ነው። ቤተክርስቲያኑ እንግዲህ ከተመሰረተ 2010 ላይ ነው የተመሰረተው። ከተመሰረተ 4 ዓመታትን አስቆጥሯል። ነገር ግን በጣም ችግር ላይ ያለና ወደ መዘጋቱ እየሄደ ያለ ቤተክርስቲያን ነው። ይህ ቤተክርስቲያን ከመዘጋቱ በፊት ሁላችንም ልንደርስለትና ልክ እንደ ሌሎቹ ደብራት ሙሉ አገልግሎት እንዲገለገል እናደርግበት ይገባል። የተዋሕዶ ልጅ የሆነ ሁሉ ይህንን አይቶ ዝም ይላል ብዬ አላስብም። እንግዲህ ዝም ያለም ከሆነ እርሱ ለራሱ ነው እንጂ ለቤተክርስቲያን ምንም አይነት አስተሳሰብ የለውም ብዬ ነው የማስበው። ጣራውን እንደምትመለከቱት እንግዲህ ምንም አይነት ልባስ የለውም። ግድግዳውም እንደምትመለከቱት ነው። መሬቱ ምንም አይነት ምንጣፍ የለውም። እኛ በቤታችን ተደላድለን እየኖርን የእግዚአብሔር ታቦት የእግዚአብሔር አብ ታቦት የሚቀመጥበት መንበር እንኳን ምንም አይነት ምቾት የሌለው፣ ካህናት የሚያገለግሉበት ልብሰ ተክህኖ የሌለ፣ ማይክራፎን የሌለ፣ ሰዓታት ማህሌት ሲቆሙ መብራት የማያበሩበት በጣም ችግር ላይ ያለ፣ በጣም ወደ ገጠሪቱ ከተማ ያለ የእግዚአብሔር አብ ቤተክርስቲያን ነው ማለት ነው። ይህንን አይታችሁ እንግዲህ ሁላችሁም ዝም እንዳትሉ ለትላልቅ ሚዲያዎች ሁሉ ማድረስ ይኖርብናል። መርዳት የምንችል የደብሩ አካውንት አለ። በደብሩ አካውንት ማስገባት እንችላለን። እንደዚሁም ደግሞ ተሰብስበን የሚያስፈልገውን ንዋያተ ቅዱሳት ሁሉ ገዝተንን ማቅረብ የምንችል ደግሞ እንደዛ ማድረግ እንችላለን። ሌሎቻችን ደግሞ እንግዲህ ይህንን መረጃ የሰማ ያየ ሁሉ ዝም ብሎ ማለፍ የለበትም። የቻለ ሼር ማድረግ አለበት። ያልቻለ ደግሞ ይህንን መረጃ እየወሰደ ለሌሎች በሌሎች ሚዲያዎች ላይ ቴሌግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ በራሱ አካውንት ሁሉ መልቀቅ መቻል አለበት። እያየህ ዝም አትበል። የተዋሕዶ ልጅ የሆንክ ሁሉ ስለዚህ ቤተክርስቲያን ያገባሃል። የገጠሪቱን ቤተክርስቲያን አንዲት የተዋሕዶ ቤተክርስቲያን ነች። እዚህም ስጋው ደሙ ነው የሚፈተትበት፣ እዛም ስጋው ደሙ ነው። እዛም ቅዳሴ ነው የሚቀደስበት፣ እዚህም ቅዳሴ ነው የሚቀደስበት። እዛ ተከፍቶ እዚህ ቤተክርስቲያን የሚዘጋበት ምክንያት የለምና ሁላችሁም ይህንን ቪዲዮ ሼር እያደረጋችሁ ይህንም ለዚች ቤተክርስቲያን መድረስ አለብን። እንግዲህ ስለ ደብሩ ጠቅለል አድርገው መረጃ የሚነግሩን የደብሩ ጸሐፊና በበጎ ፈቃድ የሚያገለግል ዲያቆን ወንድማችን እዚህ ይገኛሉ። እነርሱን እንግዲህ በደንብ ስለ ደብሩ ያብራሩልናል። ምን ያስፈልገዋል ይህ ደብር? ቤተልሔም እንኳን እንደምትመለከቱት በትንሹ ነው የተሰራውና በጣም የሚያሳዝን ቤተክርስቲያን ነው እና ምን እንደሚያስፈልገው ስለዚህ ቤተክርስቲያን እነሱ በደንብ ያብራሩልናል። እነሱ ካብራሩልን በኋላ እንግዲህ ሁላችንም ከኛ የሚጠበቀው ነገር ማድረግ ይኖርብናል። አሁን ቀጥታ እነሱን ኢንተርቪው አድርገን እንመጣለን ማለት ነው። ስሞት ማን እንደሚባልና የዚህ ደብር ምን አካል እንደሆኑ ቢገልጹልን። ጮክ ብለው ድምጾት። ለማ በራ እባላለሁ። ወልመራ ወዳ በዳዋና ላፍቶ ዋጂ ቅዱስ እግዚአብሔር ቤተክርስቲያን የደብሩ ጸሐፊ ነኝ። እሺ፣ እንግዲህ የደብሩ ጸሐፊ እንደመሆኑ መጠን ምን ምን ጉለቶች እንዳሉት የቻሉትን ያህል ቢያብራሩልን። ያው ቤተክርስቲያኑ እንግዲህ የተመሰረተው በ2010 ላይ ነው። በ2010 ህዳር 13 ቀን ነው ጽላቱ ወደ ቤቱ የገባው። ከዛን ቀን ጀምሮ ያው እየተገለገለ ነው ያለው። እንግዲህ ይህ ቤተክርስቲያን አዲስ እንደመሆኑ መጠን ብዙ ነገሮች ያስፈልጋሉ። የካህን የዲያቆን ችግርም አለ። ከሞላ ጎደል ባለው ሁኔታ ላይ ተመስረተ እየፈለን ሁሌ ለማስቀደስ ትልቅ ጥረት እያደረግን ነው ያለ ነው። አሁን ቤቱ ደግሞ ምን ያስፈልጋል ቢባል በአሁኑ ሰዓት ቤቱ ኮርኒዝ የለውም። ኮርኒዝ ያስፈልጋል። ምንታርፎ ራሱ አይሰራም። የማብራት ችግር አለ። የውስጥ ደግሞ የመጽሐፎች ችግር አሉ። መጽሐፍ ቅዱስ የለም። የተለያዩ መጽሐፎች ይጎሉናል። ይሄ በደብር ውስጥ ችግር እያመጣብን ነው። ይሄ ደብር ደግሞ የሚተዳደረው በአንድ ቀጠና ነው፣ በአንድ ጎጥ ነው። በጀት የለውም፣ ገንዘብ የለውም። ብዙ ነገር ይጎለናል። ውስጥ ለአገልግሎት የሚያስፈልጉ ነገሮች ይጎሉናል። ይህም ከፍተኛ ችግር እያደረሰብን ነው። የካህን ደሞዝ በአሁኑ ሰዓት ከፍተኛ ችግር ውስጥ ነን ያለ ነው።
ቤቱ ምንም ነገር የለውም፣ ባዶ እጃችን ነው። ያም ሆነ ይህ በህዝባችን ከፍተኛ ትግል ያው እንደምንም ህዝቡን እያስተባበር እየመከር በሚሰጣቸው ምክር መሰረት ከህዝቡ እየሰበሰብ ነው። እንደዛ እየከፍነ ያለ ነው። ከፍተኛ ችግር አለ በቤት ውስጥ ለማለት ይችላሉ። እሺ፣ እንግዲህ ቤተክርስቲያን ውስጥ አሁን ምን ያህል ቀን ነው የሚቀደሰው? እዚህ ቤተክርስቲያን ላይ ያው የሰማነው መረጃ ይኖራል። እየተቀደሰ እየተገለገለበት ነው ወይ ያለው የሚለውን ቢመልሱልን። ቤተክርስቲያኑ እንግዲህ እንደምታወቀው ካለው ችግር አንጻር በወር ውስጥ ወር በገባ አራት እሁዶች አሉ። አራት እሁድ ይቀደሳል። በእለቱ ደግሞ በ13 በእግዚአብሔር አብ ቀን ይቀደሳል። አምስት ቀን ነው የሚቀደሰው። ከዛ ውጪ ሰው ሲሞት ለፍታት ይመጣሉ። ፍታታቸውን በስነ ስርዓቱ አከናውነው ይሄዳሉ። እንግዲህ በተለያየ ቀናት ለማስቀደስ የበጀት እጥረት ስላለ ተጨማሪ ደሞዝ ስለሚጠይቁ አቅማችን በጣም ውስን ስለሆነ በዚህ መሰረት ሁሉም ቀን ለማስቀደስ አልቻለም። ይሄ ከፍተኛ ችግር ነው። አሁን ምዕመኑ እንግዲህ ይህንን ችግር እንደሆነ ተናግረዋል፣ በጀት እንደሌለና ከዚህ በኋላ የከፋ ነገር ከመምጣቱ በፊት ምዕመኑ ምን ማድረግ አለበት? ቢያንስ ሁሉም በቻለው መጠን ምን ምን እንዲደረግ ለዚህ ቤተክርስቲያን ቢያንስ ምን እንዲያደርጉ ነው የሚፈልገው ይሄ ደብር ማለት ነው? እንግዲህ እንደኛ አመለካከት ባለን ውስን መሬት ላይ ተጠቅመን እንደ ከዚህ በፊቱ ሳይሆን ህዝቡ ተረባርቦ እርሻ በማረስ መዋጮ በማድረግ በተለያየ ሁኔታ በጉልበትም በገንዘብም ትብብር አድርጎ የራሳቸው ቤት ስለሆነ ምዕመናኑ የሚጠበቅባቸውን ማድረግ ይገባቸዋል። እኛም በዚህ ሁኔታ ተነጋግረን ተመካክረን ያው ህዝቡ ወደዚህ ለመመለስ ቤቱ ስርዓት እንዲኖሩ አገልግሎት እንዲሰጥበት ለማድረግ እየተንቀሳቀስን ያለ ነው። ህዝቡም ከኛ ጋር በእንዲህ አይነት ሁኔታ ብራመዱ የተሻለ ውጤት ይገኛል ብለን እናምናለን። እሺ፣ ቤተክርስቲያኑ የራሷ የሆነ አካውንት አላት? አካውንት ቁጥር አለው? እሺ፣ እንግዲህ ያው አካውንት ቁጥሩን ከስር አስቀምጥላችኋለሁ። አሁን ባለው መሰረት ሁላችሁም የበኩላችሁን ትወጣላችሁ። ያው ከዚህ በመቀጠል እንግዲህ የቤተክርስቲያኑ አገልጋይ የሆነ ዲያቆናችን ደግሞ ቢያንስ በንዋየ ቅድሳት ደረጃ ቤተክርስቲያኑ የሚያስፈልገውን ነገር እንዳለ አሁን በመቀጠል ይነግረናል። አሁን ቀጥታ ወደ እርሱ ነው የምንሄድ። እንግዲህ ስምህን እና እዚህ ደብር ላይ ምን አይነት አገልግሎት እንደምታገለግል ጀምረ ያለውን ችግሮችም በዛው ታብራራል። እሺ፣ ስሜ ዲያቆን ቢነዘውዴ ይባላል። የማገለግለው በዚህ ደብር ላይ ነው እና የማገለግልበትም ያው ሰው ስለሌለ እና እንትን ስለሆነ ነው ከሚዘጋ ተብሎ ነው። እና በጣም ብዙ የሚያስፈልግ ነገር አለ። አሁን ለምሳሌ ልብሰ ተክህኖ እንደምታዩት ከሆነ ቤተክርስቲያኑ ብዙ ነገር የተሟላ ነገር የለውም። ወንጌል ያስፈልጋል፣ አትኖሮስ ያስፈልጋል። ያለውም አንድ መስቀል ነው። የምንቀድስበት እንኳን ልብስ የተለያየ ልብስ ነው እና እንደምታዩት መንበሩንም እንደምታዩት ይሄ እንደምታዩት ነው። ይሄ መንበር ነው። ለምሳሌ መንበሩ ይሄ ነው። ምንጣፉንም እንደምታዩት ይሄ ምንጣፍ ነው። ጽናዎችም አሉ። በቃ አለ አይደል? ምንም የተሟላ ነገር የለውም እና አሁን እንደምታዩት ከሆነ ያለው ጽና አንድ ይሄ ነው። እንደሚያስፈልጉት ነገር ከሆነ የታቦት ማክበሪያ እንኳን በጣም የሚያንስ ነገር አለ። አትሮኖችስም አንድ ብቻ ነው ያለን። እስቲ ምንጣፍም እንደምታዩት እንግዲህ የተሟላ ነገር የለው። ያው እንደምታዩት ነው። እዚህ በዚህ አካባቢ ላይ መብራት የለም። ኮርኒስም ምንም የተሟላ ነገር የለም። እንደ ቤተክርስቲያን እንግዲህ እንደምታዩት የሁሉም ቤተክርስቲያን የመኖሪያ ቤታችን እንኳን እኮ ጸርቶ ነው የምናየው እና የቤተክርስቲያን ደግሞ ሰው ያስፈልገዋል እና እንድትረዱስ ነው የምንለው። በተጨማሪ እንደምታዩት ወንጌል ሲሆን ያለው መጽሐፍ ቅዱስ ነው ያለው። ይሄ በዚህ ነው እየተጠቀምን ያለ ነው። እኛም እንደምታዩት ይሄን ያለው ቤተክርስቲያኑ ውስጥ መቅደስ እንደምታዩት ግማሽ ፓርቱ ቀለም ተቀብቶ ግማሽ ፓርቱ ቀለም ያልተቀባን ያለው እና የምንጣፍ በጣም ምንም የለውም እንደምታዩት እንደምታዩት ይኸው የምናገለግልበት እንኳን በተለያየ ልብስ ነው የምንቀድሰው። እንግዲህ መቀደስ ያለበት እንኳን በተመሳሳይ ነበር። ይኸው የካህናቶቹም ቢሆን መደረቢያ የለም፣ ቀሚስ የለውም፣ የተሟላ ነገር የለውም እንደምታዩት ነው። ይኸው መስቀል ብትሉ
እንግዲህ ይሄ የምታዩት የመንቀደስበት መስቀል እንኳን ይሄ የተሰበረ መስቀል ማለት ነው። እንደምታዩት ይሄ ነው እና መስቀል የሚያስፈልጋል ማይክሮፎን ነው በዚህ ላይ የምንጠቀመው እቺ ነች ያለችው ማይክሮፎን ማይክሮፎን የሚያስፈልጋል ሞተር ቡም ይሄን ያለ ተማላ የለንም መብራት ጥራትም አለ መብራትም እዚህ አካባቢ ላይ ምንም የለም። ቀደም እንግዲህ እንደተመለከታችሁት ያው ይሄ ቤተክርስቲያን ብዙ ችግር ላይ ያለ ቤተክርስቲያን ነው። በዚህ በወልመራ ወረዳ ቤተ ክህነት ውስጥ የሚገኝ የላፍቶ ዋጂ ቅዱስ አማ እግዚአብሔር አብ ቤተክርስቲያን ነው እና ይሄ ቤተክርስቲያን ቀደም እንደተመለከትነው ውስጥም እንዳሳየው ነው ወንድማችን ዲያቆን ወንድማችንና እዚህ ጻፊ የሆኑት አባታችን እንደገለጹላችሁ ያው ብዙ ችግር ያለበት ነው። እንደምትመለከቱት እንግዲህ ያው ስፒከር እንኳን በጣም የሚያሳዝን ስፒከር የሌለው ቤተክርስቲያን ማይክሮፎን የሌለው ያው እንግዲህ እንደምትመለከቱት እዚህ ጋር ስልክ ላይ ላይ ተደርጎ ነው የሚጠቀሙበትና እንግዲህ ሁላችንም የራሳችን ደብር ላይ መሆነ ሌሎች አድባራት ቤተክርስቲያን ላይ ከተማም ያለችው ገጠርም ያለችው ቤተክርስቲያን አንዲት ናትና ሁሉም ደብር ላይ መካሄድ ያለበት መፈጠም ያለበት ስርዓት ሁሉም አንድ እንደመሆኑ መጠን እዚህም ያለችው ገጠርም ያለችው ቤተክርስቲያን በዚህ አይነት መልኩ ዛሬኛ ደርሰናልላት ከዚህ ችግር ላይ ካላወጣናት የሚያስፈልገውን ቃ ገስተን ማናቀርብላት ከሆነ በጀትም ቢሆን በጀተን ይሄን ቤተክርስቲያን ማናነሳ ከሆነ እንግዲህ ቤተክርስቲያን የዚህ ቤተክርስቲያን እጣ እዚህ ጋር ቁጭ ብሎ ወደ መዘጋቱ የሚሄድ ነው። እንደምትመለከቱት ቤተክርስቲያን ቤተልሔም እንግዲህ እዛ ጋር የምትመለከቱት በእንደዚህ አይነት መልኩ እንግዲህ ቤተልሔም ተሰርቶ ሌሎች አድባራት እንደምንመለከተው በተላልቅ ነገር ነው የተሰራው። ውስጥ እንደተመለከታችሁት መቅደሱ እንግዲህ ታቦቱ እንኳን የሚቀመጥበት ቅድስቱ እንኳን መቅደሱ እንኳን ግማሽ ግርግዳው ቀለም ተቀብቶ ግማሽ ግርግዳው ነፃ ነው ያለው ሳይቀባ። እንዲሁም ደግሞ ምንጣፍ የለውም። ሁላችንም በየቤታችን ምንጣፍ የሌለን ማነን? ምንጣፍ የሌለው ሰው የለም። ነገር ግን የእግዚአብሔር ቤት ከኛ ይልቅ ለእግዚአብሔር ቤት ብዙ መስራት ያለብን እግዚአብሔር ቤት እንደዚህ ምንጣፍ አጥቶ ግርግዳው ቀለም ሳይቀባ በእንደዚህ አይነት ችግር ላይ መኖሩ በጣም ያሳዝናልና ሁላችንም ከስር በሚቀመጥላችሁ የደብሩ አካውንት የቻላችሁ ብሩን ማስገባት ትችላላችሁ። ያልቻላችሁ ደግሞ በአቀራቢያ ያላችሁ ደግሞ የሚያስፈልገው ነገር ልብሰ ተክህኖም ሆነ ሌላም ሌላ አሁን ቅድም ወንድማችን የጠቀሰልን ነገር ሁሉ ሁላችሁም ገዝታችሁ ማቅረብ ይኖርባችኋል ማለት ነው። እንግዲህ ይህንን ቤተ ክርስቲያን እንረዳለን ያላችሁ ሰዎች ሁሉ ከስር አካውንቱ አለላችሁ፣ በአካውንቱ ቀጥታ ማስገባት ትችላላችሁ። እንደዚሁም ደግሞ ከኔ ጋር ሆናችሁ ንዋያተ ቅዱሳቱን አንድ ላይ ገዝተን ቦታው ድረስ ሄደን እንሰጣለን የምትሉ ደግሞ ስልክ ቁጥሬ ከስር አለላችሁ፣ ደውሉልኝ፣ በደንብ በስፋት እንናገርበታለን። ሌሎቻችሁ እንግዲህ በያላችሁበት ሆናችሁ ሼር ማድረግ ይህንን መረጃ ማድረስ ይኖርባችኋል። እስቲ ሁላችሁም አስራት በኩራታችሁን የምታወጡ ሰዎች ሁሉ ካላችሁበት ደብር ይልቅ እችን የቤተክርስቲያን የገጠሪቷን ቤተክርስቲያን አስቡ። አስራት በኩራታችሁ ሁሉ ለዚህ ቤተክርስቲያን አውጡ። የሚያስፈልገውን ነገር ሁሉ ገዝተን እናቅርብ። እችም ቤተክርስቲያን በዚህ አጋጣሚ አስራት በኩራታችሁን ከአስር አንድ ከመቶ አስር ለእግዚአብሔር ያልሰጣችሁ ሁሉ ሌቦች ናችሁና በዚህ አጋጣሚ ይችን የገጠሪቷን ቤተክርስቲያን የእግዚአብሔርን የሆነውን ብር ለእግዚአብሔር ሰጥታችሁ ይችን የገጠሪቷን ቤተክርስቲያን እንታደግላለሁ። ደውሉልኝ፣ እንናገራለን። በአካውንቱ ማስገባት የሚችሉ ሰዎች አስገቡ። ይህንን መረጃ ሁሉ እየሰማ ሁሉ እንደው ስለ እግዚአብሔር አብላችሁ በእግዚአብሔር አብ ስም እየለመንኳችሁ ነው ያለሁት። ይህንን መረጃ ሼር አድርጉ፣ ለሁሉም ሰዎች አዳርሱ። ከተቻለ እነ ምረት አብ ጋር መሆን ሌላም ሰው ጋር ይህ መረጃ መድረስ መቻል አለበት። ይድረስና ይችን ቤተክርስቲያን የሚያስፈልጋትን ሁሉ አሟልተን በትክክለኛ ሌሎች ቤተክርስቲያኖች በሄዱበት ስርዓት ሁሉ እንድትጓዝ እንርዳት ነው የምለው። በመጨረሻም እንግዲህ ሁላችሁም ስለ እግዚአብሔር አብላችሁ ደጋግሜ የምጠይቃችሁ ነገር እንደው ስለ እግዚአብሔር አብላችሁ ይህችን ቤተክርስቲያን ከመዘጋት እናድናት። የትኛውን ቤተክርስቲያን በእንደዚህ አይነት መልኩ መቀጠል የለበትም። ይህ ስራችን ታዲያ በዚህ ቤተክርስቲያን ጀመርን እንጂ በምዕራብ ሸዋ ሀገረ ስብከት ውስጥ ብቻ 101 ቤተክርስቲያን የተዘጋ ቤተክርስቲያን አለና እንደው እግዚአብሔር ከፈቀደልን ሁሉንም ቤተክርስቲያናት እንደዚሁ እየዞርን እንድናስከፍት እርሱ አምላካችን ይርዳን። ሁላችሁም እንግዲህ የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር አብ ስም እለምናችኋለሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።